ገዳዩ ተይዟል በጥቁር አንበሳ ሆስፒታል በስለት ትወክታ የሞተችው የሃይማኖት በዳዳን ገዳይ ፖሊስ በቁጥጥር ስር አውየው አለ ዋለ ሃይማኖት ሞባይሏን ሊሰርቅ በፈለገ ወጣት በስለት ተወክታ መሞታም ተነግሯል በሱዳን ጦርና ኢትዮጵያ ታጣቂዎች መካከል አልቃድሪፍ አካባቢ ከባድ ጦርነት መጀመሩን ሮይተርስ ዘገበ ጠናስጥልን አስጠለን ወደ የኢትዮ ኢንፎ ሚዲያ ተከታታዮች አሁን የደረሱንን አጭርና ትኩስ መረጃዎች ይዘንላችሁ ቀርበናል ቀዳሚ የምናደርገው የሃይማኖት በዳዳን ገዳይ የተመለከተ መረጃ ይሆናል ገዳዩ ተይዟል በጥቁር አንበሳ ሆስፒታል በስለት የሞተችውን የሃይማኖት በዳዳን ገዳይ ፖሊስ በቁጥጥር ስር መዋሉን ተናግሯል ገዳይ የአርባ ምንጭ ነዋሪ ሲሆን በሀያዎቹ እድሜ ክልል የሚገኝ ደግነት ወርቁ የተባለ ሰው እንደሆነ የአዲስ አበባ ፖሊስ ገልጿል ስም ስሙ ደግነት ተግባሩ ክፋትና ጭካኔ የሆነው የ20 ዓመት ወጣት የ27 ዓመቷን ለቤተሰቧና ለሀገሯ ተስፋ የተጣለባትን የሁለተኛ ዲግሪ ተማሪዋን የማዕረግ ተመራቂዋን ሃይማኖት በዳዳን የሞባይል ስልክ ስጪኝ አልሰጥም በሚል መታገላቸውንና ሞባይሉን ለመውሰድ ብሎ በስለት ወቅቶ እንደገደላትም ተናግሯል ትላንት ምሽት አንድ ሰዓት ላይ የአዲስ አበባ ፖሊስ ኮሚሽን ከብሔራዊ መረጃና ደህንነት ጋር ባካሄደው ክትትል ነው በቁጥጥር ስር የዋለው ሲል የአዲስ አበባ ፖሊስ ገልጿል ቀን ከሌሊት በተካሄደው በዚህ ክትትል የተያዘው ወጣቱ ደግነት ወርቆ ከሟች ጋር ምንም አይነት ትውውቅ እንዳልነበራቸው ትላንት እስከ ኩለሌሊት በተደረገ ምርመራ የወንጀሉን ዝርዝር ለፖሊስ አስረድቷል ግለሰቡ የ12ተኛ ክፍል ተማሪ እንደነበርና የችይቪ ኤድስ መድኃኒት ለማግኘት ምርምር ላይ ስለሆንኩ የጥቁር አንበሳ ሀኪሞች ይርዱኝ በማለት ወደ ግቢው በተለያየ ጊዜያት ይመላለስ እንደነበር ዘርዝሯል ከዚያም በግንቦት 17 ቀን 2012 እንደ ልማዱ ለዚሁ ጉዳይ እንደመጣ ገንዘብ እና ቢለዋ ይዞ በግቢ ውስጥ ከሚገኙ ቢሮዎች በአንዱ ላፕቶፕ ወይንም ሞባይል ካገኘ ሰርቆ ሸጦ ለመጠቀም ሲዟዟር የሟች ክፍል ክፍት በመሆኑ መግባቱን አስረድቷል ሟች ሞባይሏን እንድትሰጠው ጠይቋት እምቢ ስትለው መታገላቸውንና ከዚያም በያዘው ስለት ወክቷት ንብረቱን ይዞ መውጣቱን ተናግሯል ፖሊስ ከሟች ጋር የቅርብ ግንኙነት የነበራቸው 12 ተጠርጣሪዎችን ይዞ ተጨማሪ ምርመራ ማድረጉን የግድያ ወንጀሎች ምርመራ ዳይሬክቶሬት ለኢትዮጵያ ቴሌቪዥን ገልጿል ለፖሊስ ምርመራ ትልቅ አቅም የሆነው የሟች ወላጅ አባት ከሳምንት በፊት ለልጃቸው የሰጧት የአምስት ሽብር ቼክ ነው ገዳዩ በወቅቱ የሟችን ላፕቶፕ ና ሞባይል ፓስፖርት መታወቂያና የ5000 ብር ቼክ ወስዶ ስለነበር ቼኩን የካካባቢ በአንድ ባጃጅ ተሳፍሮ አሽከርካሪውን መታወቂያ ስላሊያስኩ በአንተ መታወቂያ ይህንን ብር አውጣልኝ ብሎት የባጃጅ ሹፌሩም መልኩን አስተውሎ ስለነበር ምርመራው ከዚህ እንደጀመረ ፖሊስ ገልጿል ኮሚሽኑ በወቅቱ የሆስፒታሉ ሴኩሪቲ ካሜራ አብዴት ሳይደረግ ከአገልግሎት ውጪ መሆኑንና የጥበቃ ሰራተኞችም ቢላዋ ተይዞ እስከሚገባ ፍተሻቸው አጋላጭ መሆኑንም ጠቁመዋል የሃይማኖት ወላጅ አባት አቶ በዳዳ ፈይሳ መንግስት በልጃቸው ላይ የተፈጸመውን አሰቃቂ ወንጀል በማጣራት ተጠያቂዎችን በህግ ፊት እንዲያቀርብ ጠይቀው ነበር በጥቁር አንበሳ ሆስፒታል የጤና ኮሌጅ የሁለተኛ ዲግሪ ተማሪ የነበረችው ሃይማኖት በዳዳ በ209 ዓ ም ከሚዛን ቴፒ ዩኒቨርሲቲ በክሊኒካል ፋርማሲስት በማዕረግ ተመርቃ በዩኒቨርሲቲው በመምህርነት ስታገለግል መቆየቷም እንዲሁ ይታወሳል ከዚያም ሁለተኛ ዲግሪዋን ለመማር ወደ ጥቁር አንበሳ የጤና ሳይንስ ኮሌጅ ተልካ ትምህርቷን በመከታተል ላይ እንደነበረች ነው ንብረቷን ሊሰርቅ የፈለገ አንድ ወጣት በአሰቃቂ ሁኔታ በስለት ወቅቶ የገደላት ሃይማኖት በ2010 ላይ የጀመረችውን የሁለተኛ ዲግሪ ትምህርት የፊታችን ሰኔ ላይ ታጠናቅቅና ትመረቅ ነበር የመመረቂያ ጽሁፏን ለመጨረስ ወደ ትምህርት ቤት እየተመላለሰች ትሰራ እንደነበርም ወላጅ አባቷ አቶ በዳዳ ይናገራሉ ልጅ ከአንደኛ ክፍል ጀምሮ ዩኒቨርሲቲ እስክትገባ ድረስ አንደኛ ነበር የምትወጣው ሲሉ የልጃቸውን ጥንካሬ ያስረዳሉ አቶ በዳዳ ልጃቸው በአገሪቱ አለ በሚባል ሆስፒታል ቅጥር ግቢ ውስጥ እንዲህ ባለ አሰቃቂ ሁኔታ መገደሏ እጅጉን እንዳሳዘናቸውም ገልጸው ነበር ሃይማኖት ይዛው የነበረውን ላፕቶፕ ኮምፒውተር ሞባይል ስልክና እርሳቸው ጽፎ የሰጧት የአምስት ሽብር ቼክን የወሰደው ገዳይ ደግነት ወርቁ በስም በሚጠቅሱት አንድ ግለሰብ ስምና የባንክ ቅርንጫፍ ወጪ መደረጉ ተደውሎ ተነግሯቸው ነበር ገዳዩ በአጭር ጊዜ ለመያዙም ዋና የምርመራ ፍንጭ የሆነውም ይኸው ነበር የሁለተኛ ዲግሪ ተማሪ የማዕረግ ተመራቂ ወጣት ሃይማኖት በዳዳ በጣም በሚያሳዝን መልኩ ለንብረቷ ለሞባይሏ ሲል አንድ ወጣት በስለት ነው ወጋግቶ የገደላት ወደ ሌላኛው መረጃችን ስናልፍ በሱዳን ጦርና ኢትዮጵያ ታጣቂዎች መካከል አልቃድሪፍ አካባቢ ከባድ ጦርነት መጀመሩን ሮይተርስ ዘግቧል ባለፉት ሶስት ቀናት በሱዳን ጦርና ኢትዮጵያ ታጣቂዎች መካከል ድንበር ላይ ከፍተኛ ጦርነት እየተካሄደ መሆኑን የሱዳን ጦር ቃል አቀባይ ብርጋዴል ጀነራል አሚር መሐመድ አልሐሰን አስታውቀዋል ቃል አቀባዩ ይህን የተናገሩት በሀገሪቱ የቴሌቪዥን ጣቢያ ቀርበው ነው ለታጣቂዎቹ የኢትዮጵያ ጦር ድጋፍ እያደረገላቸው መሆኑንም ቃል አቀባዩ አስታውቀዋል በዚህም ውጊያው አንድ የሱዳን ጦር መኮንንን ጨምሮ በርካታ ወታደሮች መገደላቸውንና መቁሰላቸው ታውቋል ወታደሮች መገደላቸውና መቁሰላቸው ታውቋል ውጊያው እየተካሄደ ያለው አልቃድሪፍ ተብሎ በሚጠራው ድንበራማ አካባቢ ነው አካባቢው ከዚህ ቀደም በእርሻ ቦታ ምክንያት ተደጋጋሚ ግጭቶች ይስተዋሉበታል ተብሏል ኢትዮ ሚዲያ የተለያዩ ማህበራዊ ፖለቲካዊ ና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮመንት ሼር በማድረግ ቤተሰቡን እናመሰግናለን